በምስራቅ አፍሪካ የህዝብ ማጓጓዣን የሚጠቀሙ ሴቶች የሚደርስባቸው ጾታዊ ትንኮሳ አሳሳቢ ደረጃ ላይ ደርሷል ተብሏል። የተባለው ሴቶችና ትራንስፖርት በአፍሪካ በሚል ጭብጥ ለሁለተኛ ጊዜ በአዲስ አበባ እየተካሄደ ባለውና የትራንስፖርት ሚኒስቴርና ፍሎን ኢኒሼቲቭ የተሰኘ ድርጅት በጋራ በመሆን ባዘጋጁት የውይይት መድረክ ላይ ነው። በዚሁ መድረክም በታዳጊ ሀገራት የሚኖሩ ሴቶች ተጠቃሚ የሚበዛባቸው የከተማ የትራንስፖርት መገልገያዎችን ሲጠቀሙ ከአንዳንድ ወንድ ተሳፋሪዎች የሚደርስባቸው ዘለፋ፣ አላስፈላጊ ቃላት ስንዘራና ባስ ሲልም አካላዊ ንክኪን ያካተተ ጾታዊ ትንኮሳ የከተሞች መስፋፋትንና የህዝብ ማመላለሻ ትራንስፖርት ብዛት መጨመርን ተከትሎ ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ሲነገር ሰምተናል። ለዚህ እየተባባሰ ለመጣው ችግር እንደ ምክንያትነት የሚጠቀሰው ደግሞ የተሳፋሪዎችና መጓጓዣዎች ብዛት ቁጥር አለመመጣጠን፣ በተሳፋሪዎች ዘንድ የሚስተዋለው የስነ ምግባር ችግርና ሁሉን ያላካተተ ፖሊሲ እንደሆነ ውይይቱ በይፋ በተጀመረበት ዕለት ተገልጿል። ከአንድ ዓመት በፊት በኬንያ መካሄድ የጀመረው ዓመታዊ ውይይቱ በትራንስፖርት ዘርፍ ሴቶች ያላቸውን ሚና፣ ተጠቃሚነት፣ ውስንነቶችንና ቀጣይ የመፍትሄ ሀሳቦችን ለማንሳት ከባለድርሻ አካላት ጋር የመወያያ መድረክ መፍጠሩ መፍትሄ አመላካች ይሆናል ተብሎ እንደሚጠበቅም የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። ከተለያዩ አፍሪካ ሀገራት እንደዚሁም ከተለያዩ የዓለም ሀገራት ተሞክሯቸውን ሴቶችን በትራንስፖርት ዘርፍ ተጠቃሚ ከማድረግና ፍላጎታቸው ማዕከል ያደረገ አገልግሎት ከመስጠት አንጻር የየሀገሮች ተሞክሮ የየተቋማት ተሞክሮ ምክክር ይደረጋል፣ የልምድ ልውውጥም ይደረጋል። በዛ ሂደት ውስጥ እንደ ሀገር በትራንስፖርት ዘርፉ የምንወስዳቸውን ግብዓቶች ከነዚህ ባለድርሻዎች ለመውሰድ እኛም ዝግጁ ሆነን በጋራ ከነሱ ጋር መድረኩን አዘጋጅተናል። በተጨማሪም ከሌሎች በዘርፉ የተሻለ ተሞክሮ ካላቸው ሀገራት የተውጣጡ ባለሙያዎች የተገኙበት ውይይቱ ይህን በአህጉር ደረጃ አስጊ ሁኔታ ላይ ነው የተባለን ችግር ለመቅረፍ አንድ እርምጃ እንደሚያራምድ የተነገረ ሲሆን በተለይም ፖሊሲ በማውጣትና ውሳኔ በማስተላለፍ ረገድ ሴቶችም ተሳታፊ እንዲሆኑ ማድረግ የችግሩ ባለቤቶች በመፍትሄ አፍላቂነት እንዲሳተፉ ስለሚያደርግ ሊሰራበት እንደሚገባ ተመልክቷል።